سلام تنستلين ود تملكاتو تاتشين يا وطاتوش مدرك بروغرام انو هاون تجمروال ود زاري ورساتشين كمالفاتشين بفيت بانقدو تاتشين سلالو لوت الناس تغوقنا كتايو نرس الناس تغوقنا اسكهون افرانين ببرتشو حافتام ودو تدرنو عالم بمقباتوا مازال كنياغا تونا ليش كزاري جمرو مازال انقوان دنا متاش بزاري وكو يتاتشين بوطاتوش مكاكل بحل مقبابات بمفتر وانباقورو شويم ديفيدبوش يونال عندما توقعوا بزوة تطوش بحالة مكبابات بمفتر ودفتبوش بزوة كزي هو تحجون يطوبت كزي من دالي توقعال إيهن مكنياتو من اندنونا انديتس مقوقوا ميشالال بميلو سفالة ويجيتن ورنال كو يتحجو كان يغان ديوان بدكا بيانغا بزالن اسكي بزوة كزي وطاتوش وده دفتب ويمان باقورو يميقبو بات مكنياتنو يمتلوت من دنو متت ستسكي لما برارت موكري تتو كيلو دفرنا ما رغاتو متتو متتو دفرت منا مي ستاتشو بزيخ مسادبي زالو تمرو ما مدبادبي راساتشو اسم مالا اسم مين نغو كولا مين نغرو تنولو اسمم كاتتو بالا بزي زمرو متروح وي مسادب يا يونس سهولا مسادب بزي متالو هولوج ان ما زال درتشو وانو منسي ميهونو متت نو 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 ليلاس من ايت مكنياتوچ يالو ست نرك بسيت يتنسام بزوار بسيت يتنسى نو اسكي بدن بلا ما مرات موكل سي ستين ما دن سيدو ولكن يقولون ان يكون هناك من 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 يكون بزي متهال ويسد بهال بزي تدبا دبالو كبرن لما تبك يا سينو او انا بانت بلاي نو اندزي يسبو قلبتاچون لماسايت انا يبلاي نتاچون لماسايت متتقمو بزدي نو تشاليس انا ميزه دمو بكيماس يفدغو نغير ساينو ميزه غدادرو تنادت وطالك كوتش استملس اندما بقى يلم إذا نجزا بكان تنادح، رجوع جار رنت، ده بدي ما هو. وعندنا تجارب مت جنان يبت جزا بكان أول تنادر تجلى له. بس ميكل ما أتوم، أنا نجزا ككور رجوع جار ألتم هذا ما أنت، هو تشوت أمامه، أسوأ الناس تجار تعلو لله، أنا جلو كأصحاب كزارم، إذا نجزا عند وعندنا نجار سيره لله، أصحاب تنادر ما أتوم، تطلع تنادر. በቀላሉ ለጸብላይ ተደርሳለ ማለት ነው ቀድም ቻሌን ስገልጽልኝ ነበር በተለይ የቴሌቪዥን ዓለም ወይም በኮምፒውተር በኩል ያሉ ጨዋታዎች ምናምን እነዚህስ ምን ያህል ዛሬ በቃ እንደምታው በቃ ጨዋታ በደንብ ልጆቹ በቃ ይወዱታል ጨዋታ አለ የኮምፒውተር ጨዋታዎችን ድብድብ ጥይት የተቆርቁስ ተደረገ በቃ እንደ በቃ ሰምቻለሁ እዛን ጊዜ በቃ አሁን በዚህ አመት ማለት ነው ስለየ በቃ ጂቴ ጨዋታ ይባላል አሁን እየደብደ ነው አሁን በዚህ ምክንያት በቃ ልጆቹ ሆነ ይሉ ተደረ ድብድ ሆነ ጥይስ አለበት መኪና አለበት አላለ እን ይያዩ በቃ የሆነት መስታቸዋል የሆነት እንደ መሆነት እንደረገ መስታቸዋል አሁን ስማ በቃ ወለ እናትና ልጅ ወሰረኝ ህፃን ልጅ ነው እንትን ነው ማለት ጥይት እንደገኝ እንደላለቀም አሁን በቃ እንደ ጨዋታ መስታል አላለ አወጣና አላለ እናቱ ላይ ተቆሰው ተቆሰው በቃ እናቱ فيلم لايم كوال لايت يون ليج فيلم ايتو كذا هي ميغلاچو سوتش على ادل اسو ميغلاچو سوتش مسلو هيدا تمرت بيت كلچن ليجوز گلاچو متملس ايه فيلم بمايتو كفيلم ايتو نو ايه ليج سويو يلبسون هولو عينت لفسو فيتونم دسو قبابتو هيدو گلاچو تملس كذا سيتقلم دنا يركو እኔ እንደዚህ ነኝ ብሎ አላችሁ ጆከር የሚባል ፊልም አለ አይደል እንደኔ ጆከር ነኝ አላችሁ የፊልሙን ገጸባሪ ለመምሰል ሲሉ ዋው በኮምፒውተሩ እንደማለ ፌስቡክ የሚባለው ቀድሞ ፕሮግራሙ ያለፈው ፕሮግራም ተዘ ተነገረ ነበር በፌስቡክ የሆነ አንድት ሙናት
تاسك عند فوتو بزي ليلا سوتر وددو تقوغا تقوغا خاتتاين وبزي يمتالو تبت تقمتح زمبرخ تسوغا مسادف تمخشب ولي بزي هون بوت سايو تبنيا هون ويقويالو በዛ ምክንያት ከወጭ ተገነተሉ ድብድብም ሊጀምሩ ይችላሉ። አዎ እኛውን ድብድብ እንበል እንጂ አንድ ሰው ባንድ ሰው ላይ ያካል ጉዳት ብቻ ሳይሆን የ ብዙ ነገሮች ናቸው ጉዳትም አለው። በአንድ ሰው ቢሰድበው እንደ ድብድብ ይቆጠራል በህጉም ቢሆን የተከለከለ ነው። እና እንደዚህ አይነት የመወያያ ወይም የመጻጻፊያ ድረገጾች የኢንተርኔት የመወያያ ርዕሶችም እንደ አይነቱን ችግር አጉልተው ያሳዩታል። ፌስቡክ እንደ ትግስት እንደገለጸችው አንደኛው ነው እንበልና ምን ያህል ድብድቡን ወይም በወጣቱ መካከለ ያለውን ግጭት ያስፋፋዋል ወይስ ታስቢያለሽ ማዛል? በዚህ በሰው እንዳለችው ፎቶ አሰቀለው ልጆች ያሰቀሉና ይሳደባሉ። ይሄኛው ያምረብሽም ይሄኛው ልብስ ጥሩ አይደለም ለምንድን ነው እንደዚህ ኪሎ ያች ያ የምታስበው እሷ ለምንድን ነው እንደዚህ ብሎ ሚሉኝ ብላ ወነታቸውን ነው ወይ ትላለች ወይ የላ ደሞ ታስባለች የላ ነገር ኪሎ ይሄኛው እንደዚህ ብዬ አሁን ተወጣው ይገል ኪሎ ይስቁብኛን ትላለች እና መጥፎስ ቤተሰማታን አ መጥፎስ ቤተሰማታን አ ኪሎ ታስባለች የለ ነገር በዚህ እንደዚህ ታሎኝ በሞት ይሻለኛል ቢጣለ ብትተነቅ ይሻለኛል ብላ ትተነቃለች የዛና የዚህኛ ከ ደማንድ እንደዚህ የሚያውን ባንተስም ፌስቡክ ከፍተው ያንተን ፎቶ ሁላ ሰቅለው ባንተስም አንደ ነገር ጽፈው አንተን አስመስለው እንደዚህ ስም ያጠፋሉ። አሁን ደሞ አንተ ስታውቅ አዝበዚ ወይ ትጋጫላችሁ ወይ ይደባደባሉ? አዎ ደሞ ሌላ ሰው አሁን በዛ አሁን እኔ አሁን ባንተ ስም ከፍቼ ሌላ ሰድባለሁ ሌላው ጋማ አዎ በኋላ አንተን ሲያገኝህ ደሞ ይልተ አንተን ሲያገኝህ ደሞ አንተ ነው ይመጣሉ። አንተ ደሞ ይሄን አልገባህም ኋላ ነው የምትሰማው። ቻሌስ ምን ትላለህ ፌስቡክን በተመለከተ? ዛሬ እንደነበረው አይደለም ለምን እንደነበረው በቃ ለመጣላት ምናምን ነገር አለ ፊት ለፊት ታሎንክ መጣላት ለምን እንደደረደረ ማለት ነው ታልተገናኘ ማለት ነው። ዛሬ ግን በቃ በመጣጣፈው ለረቦታው ምናምን በጣም መደበረት መደበረ መጣላት አለ ቤት ቁጭ ብለ ማለት ነው። መጣላት በቃ ማማ እንደ እንደምትገናኘ ማለት ነው ለዳና ተገናኘ ነው ብዙ ነገር በቃ ነው መደበረ በዛ ለጽፈማ ነው ተገናኘ ምናምን የነገር ድብድብ ተገናኘ። ይሄ በዚህ የስቀይ ማለት ይሄ የተንጋጓ ከድብድብ አካል ከሚጎዳ እንደዚህ አው በዚህ ተበትህ ተቀምጠህ በዚህ ስትታጠፍ ስትሰዳደብ አው በዚህ ስትሰዳደብ አዝ በፌስቡክ ሁላዎች ያዩታል። አሁን በትሙና በፎቶ ያሰቀህ ፎቶ አሁን ሌላዎች ያዩታል። በዚህ ደግሞ አንተ ተፈራለህ በደሞ እንትኑ አሁን ተሱ ጋር የምትሰደበው መህሱን ሰውን ምትሰድበው አሱን በጣም ይጎዳል ይጎዳዋል አንተም ይጎዳሃል። ሀብታሙስ ብዙን ጊዜ የመዝናኛ ክለቦች ምናምን ቅድም እንዳልከው ምክንያቶች ናቸው ብለሃል። ፌስቡክስ ምን ይላል ወይም ሌላ ማለት ትዊተር አለ ዋትስአፕ አለ ይሄስ ምን ይላል ምክንያት ይሆናል ትላለህ በወጣቶች መካከል ስላለው አለ መግባባት? ሁሉንም ብለው ታለኝ እዚህኮ የሰው ፎቶ ስትሰቅላውን ፌስቡክ ላይ በጣም አሁን የሚያሳፍር ፎቶ አቆም የሚሰቅሉ አሉስ ልጆች አቆ ልጅ እንዲያፈል ማለት ውጭ ለማውጣት እንዲያፈል ይጣላሉ። በዚህ የተነሳ ለድብድብ ሊጀምሩ ይችላሉ። አሁን ትምህርት ቤት ሄድ ማለት አሁን በዚህ የተነሳ አሁን ትምህርት ቤት አገኛለሁ ብለው እዛ ይጣላሉ። ብዙ ነገር አለ። እንደዚህ ነገር ገጥሟቸው አውቃል? ለእናንተ ከእነን ገጥሞኛል። ማካፈል ትችያለሽ? አዎ እችላለሁ። በነሽ ማርገው እና ያስመስለው ፎቶ አሰቀሉ ለፌስቡክ። ያንቺን ፎቶ ነው ወይስ የኔውንም የሰውንም? የባለገ ነገሮች አልነገረን እነዘና አሰቀለው ሰዎችን የመሰልኳቸው እንዴት ኪሉ
እንዴት እሷ ተረጋጋለች ብለው አላመኑም እንደዚህ ሲያሰቀሉ ገባቸው ወደ ደወሉና የጓደኞቹ የወንድሜ ደወሉና እህት እንደዚህ አርጋለች አሉት ወንድሜ ተናደደና ለሚስተራ ተኸና ሚስተራ ሄደ ለፖሊስ ፖሊስ ሄዶ ለእህቴ እንደዚህ ተደረገ እና እሷ የላ ነገር አሰበች ነው ተበት ሞጣች አችልም ተፈራለች ማለት እንደዚህ አለ እንደዚህ ሲሏቸው እሺ በል እና እንይዛቸዋለን አሉ ፖሊሶች አነዛ ለቦታው ፌስቡክን ማክሸቡን ወስዶ በደኩ ማን እንደሆኑ መረመሩና መረመሩ አገኙቸው ማንን በስምሽ እንደከፈተና ፎቶዎችን ዘረ እንዳስቀመጠ እነዛን ያዟቸው እና ቲክ ተከፍሎ ተከፍቶባቸዋል ምን ተሰማሽ ግን በዚህን ጊዜ እኔ ኪሎ እፍረት አናስ ተሁሉ እኔ ማረግ ነው የሚመስልኩ ሰው አሁን ሰው እሷናት ብለው ነው የሚያስቡ ሁሉ እና ባለጌናት ብለው ሲያስቡ ጭራሹን ምን እንደዚህ አይደለሁም ግን አሁን ሰው የሚመስለው ኪሎ ባለጌ ነኝ በዛ ማፈርጃለሁ ለሰው በቃ ፌስቡክ አለ ሲሉ የለኝም ነው ማለት ሌላ ሰው መሰከለው እንኳን ቻንስ እኮ ይመስላቸው እናንተስ የገጠማችሁ ሌላ አለ በዚህ ምክንያት እኔ ወንድ ቀን በቃ በእኔ ስም አላራ ፎቶን ሳሰክሩ በእኔ ስም አላራ እኔ ስም በቃ ከፍቶ በቃ ሌላ ሰው መሰደብ በአንተ ስም አልኩ ከፍቶ ሌላ ሰው መሰደብ አሁን በቃ ያ ሰው የሚሰደብ አላራ አሁን የምስለው እኔ ነው የምስለው ለደግሞ ደግሞ ድግም አለ ዲማንድ ሌላ ደግሞ አለ ሌላ መስለቱ ነው ሶለት ሁለት ላይ ከፈት መስለቸው እዛን ጊዜ በቃ ምን በዝነገላራ አሁን በቃ ነፍሰል ወለ ለሷላራ አየው ለቃ አንዱ የተሰደው ወለ መጥቶናል ለምን እንደ እንደዚህ እኔ ደግሞ ማየው ምን እንደፈልግ ምን እንዳረግ ምን አማርፈ አሁን ሰደብከኝ ምክንያት እኔ ደግሞ አላወቅም እንደ ከፈትኩኝ ማለት ነው ባንተስ እንደ ተከፈተ አጣቀም አዎ በቃ ሰውየው ያቀም እኔ ማላቀም ማን እንዳረገው ወይ ጓደኛህ ቅርብ ይሆናል አውቀ ለጨዋታ ማለት ነው አቀም አዘዝ ምከፈ ለቃ እንደዚህ ነው በቀላሉ በዝነገሮች ይደርሳል። ምን ማድረግ ይቻላል በዚህ ምክንያት ሀብታሙ? የፌስቡክ ነው? አዎ እንደዚህ አይነት ጉዳይ ሲከፈቱ ምን ሲሉ በስም ሲከፍቱ እሱ አሁን ያረችው ወንድሙ አዶ ፖሊስ ጣቢያ አመልክቶ ተይዟል። ፖሊስ ደምን ነገር ነው ሰው ከሰደብ እንደዚህ ያንተን ፎቶ ካለገ ማለት ወንድ ልጅ ምን ከዛ ላይ ፓክ ዘው ላይ ትልቅ ወንጀል እኮ ነው እንደዚህ በስም ወይ የሰው ፎቶ እንትን ሳይፈቀድ ወንጀል ሁሉ የተከለከለ ነው በህጉ በዚህም ሞቷል ልጆች በዚህም ሞቷል በእንዘን ምክንያቶች እና ፌስቡክ መቼም ጥሩ ገጽታ እንዳለው ባለፈው ስንወያይ ሩቅ ያገናኛን ቅርብ ዘመድን ትፈልግበታል ምናምን ነገር አንተ ጥሩ ማለው ወደስም አለው መጥፎ ገጽታውም እዚህ ጋር ጎልቶ ይታያል ማለት ነው መልካም የሚቀጥለው ጥያቄ የሚሆነው በእኛ ህብረተሰብ በኩል በብዙ መገናኛ ብዙሃኖች እንደሚሰማው ብዙ ድብድቦች አሉ። ባለፈው አመት ራሱ ሁለት ወጣቶች እንደሞቱ ሁሉ በዜና ታይቷል። የኛን ህብረተሰብ ወጣቶች ወደ ድብድቡ የሚገፋፋቸው ሌላ ምን አይነት ምክንያቶች አሉ ብላችሁ ታስባላችሁ? ወላጆች እንደዚህ በቃ ማደረግ ነገሮች አሉ በቃ መሰደብ ወላጆች እንደጋራክ ሰሩዋል አንተ በቃ ያን ነገር አትፈልግም እዚህ ነገር በቃ እናደሃል ተነደደ ለምን እንደምሰደብኝ ትላለህ አሳብህ እንደዚህ ነው እኔ ብቻ እንደምሰደብ ለህ በቃ እናደዳለህ ወጣህ በቃ አስተራሳለህ እንደ ትምህርት እንደማማር ያንተ ነገር ብቻ ነው የሚያደርጉት ቤተሰብ ውስጥ የሚደረጉ ያ አዎ እኛ አሁን በእኛ ልምድ ሆኗል አሁን አሁን በነደባደብ ተቋንጎ ሌላው ሰው ጥሩ ተራረገ በትመጣ ሁን ልምድ ነው የተለመደ ነገር ነው እንኪሉ እሱ መጥፎ ነገር አንጓል አሁን አንድ ዘ በትመጣው እሺ ይለምዳል ብለ ቅጣት ማለት ነው ተበታችን ለመድ ነው በዚህ ናስ በዚህ ሁላችን አሁን አንድ ዘ ጥቋገን መናገር ተልቻልና በተመታና እሺ ይለናል ኪሉ እንደዚህ ይገባናል ወይ እንንጃ በዚህ ነው የለመድነው ነገር ነው አና ወጣቶች ሲያድጉ ዘባላ ምን ቤት የተቀበሉት
من نجاون تتو مما تاتي كيلو يقلاچوال حفتا موس ليلا من اينت مكنيات الله بلا تستبالا يا بيتسب نو انتم بيتسب بكل نو شي بيتسب نو ني يا ناتنا اباتاو اندنو لجوچو غا مياولوز نو ميمسلي ناتنا ابات كانتا غا هي مياول يونه نغرن بتارقكو ልጅ ለሰጥቶህ በታይሰማህም እሺ ያለ አይሰማህም ተመልሶ ነው የሚያደርገው አንተ ልጅ ጋር ማውላት አለብን እንዲግባባህ ማለት ልጅም ይሰማሃል አንተ ስታውለው ለሱ ያልከ ይሄን ስታስረደው ልጅ ካልተረዳህ ግን ይሄ ጮህበት መተህም ብታረገው ልጅ ሄዶ ተመልሶ ይደግመዋል ይሄን ነገር በእኔም በመመታት ማንንም አይለምድም መቼም ማለት ምንም ነገር ማድረግ አይቻልም እንደዱ ስትመጣ ሰው መቼም አይለምድም زاوتو چومه ده تدبا ده ویدیو نچلا لجو بزی وکنه نه دنس نه میارگو نه می لیلا مکنته نه می مسلنگ بنیا وتاتوچ اون نیا توکوچ توکوچ تزی ابشاوچ تنچوچ ولا نیا توغان ماگم منم ایوتان بنیا سنادگ منم انهونم ول می وتاچوم الله منم وتاچون الله گن هولاوچ بنچوچ بنچوچ حسابي نو አሁን እኛ እናስበው አሁን ተትመክት ወተደህ ተለመህ አንተ ፈራነህ ኪሎ ኪሎ ለምደህ አንተ ተኛ ተጎደኛችሁ ሆጋ ኪሎ አንድ አይነት አይለ በኩል በቃት መጣም ነው እናተባቱ እንደዚህ ነው ማለት ነው ታላጥስክ ታልተ ተማደን ተልወጣህ ታልተጣህ በአልተባበረም ማለት ነው አሁን ብዙ ጓደኛ ይሆነህም እንደዚህ ነው እናስብ ነው ማለት እንደዚህ ነው ያለው አስተሳሰብ አዎ አሁን በዚህ እኛ በሩጨ ብቻ ነው ጥሁን ወይ በድብድብ ብቻ ነው ጥሁን እኛ እንደዚህ ነው የሚባለው ብዙ አዎ አሁን በዚህ ወንዱ ተልመታ በወንዶች ነው እኔ ማስበው ወንድ ተልተማታ ወንድ አይለም እንደዚህ ነው የሚታሰብ እንደዝቅተኛው ነው የታሰበ አዎ በዚህ ነው ያሰበ ይሄ ትልቁ ምክንያት ነው በሴቶችም በኩል ቢሆን አለ ድብድብ አለ ወንዶች ነው ይሄ ወንዶች ስለሴቶች ከተደባደቡ ሴቶች ደግሞ ስለወንዶች ነው ወይስ ሌላ ምክንያቶች አሉ አለ ምንድናቸው ምክንያቶች ሴቶችም ወደ ወንዶን ነው ፈለጉ ዮኒስ ልጅ አሁን ትፈልጓለች ጓደኛውና አንቺ ሄማ ሄን ነገር አርጎልሻል አንቺ ዘሽ ነው አንቺ ነሽ እንደዚህ ያለው ተሰዳደቡ በኋላ አገኘሻለሁ ቆይ ትላታለች ወስደበት በዚህ ይጣላሉ ቅድም ትግስትም ሀብታሙ እንደገለጸው ብዙን ጊዜ በእኛ ህብረተሰብ ነገሮችን በግልጽ በቃላት ከመስረዳት ይልቅ በድርጊት በቁንጥጫት እንዴሽ በጥፊ ማስረዳቱ ልምድ ነው ባህል ነው እዚህ ሀገር ግን ተቀይሯል ማለት ይቻላል ከን በቁንጥጥና በመቱ ማሳደገ ይቻለም ሃሞራው ይበላሻን እነን በመታ እንደዚህ ሆናለሁ ይላና ያስባል ጥሩ ልጆች ያስባሉ ጥሩ ግሞች ግን ምንድነው እኔ በመታም እንደዚህ ነው መደርስ ብለው ተጓደኛው ሂዶ ጮቬ ይዞ መማታ ይበላል ተዘገር ሲመጡ ተቀይረዋን ሁሉ አሁን ራስውናቶች ተቀይረዋን ሁሉ ነገር ተቀይረዋን አየሩ ጸባይ ፈረንጁና ፈረንጆችን አዩ እኛም እንደዚህ ብንሆን እኛም ተሰደብነ እንደዚህ ተአሉ ቀያየሩ ነው ራስ ግን እዚህ ሀገር ብዙ አሁን ቁንጥጥ ምናምን ምን ዱላ ምናምን የለም በወላጆች በኩል ይሄ ቢሆን እኮ ልጆች ወላጆች ፖሊሲ ደው ነው የሚጠጉ እና የለም ብዙውን ጊዜ ቅድም ብዙ የአስካሪ መጠጦች ብዛትም ይሆናል የብዙን ድብድብ የሚያመጣው ብላችኋል በተለይ በእኛ ህብረተሰብ የተለያዩ በየጊዜው ሰርጋለ በየጊዜው ከቤት የሚደረጉ ብዙ መጠጥ የሚበዙባቸው ዝግጅቶች አሉ እነዚህስ ምን ያህል ለድብድቡ አስተዋጽኦ ያደርጋሉ በመሰረጋውን በቃ ወላጆች ልጆቻቸውን አይሉ ሙላችንም ነው ብዙ ግዜ አሁን ማለት ነው በቃ ወላጆቹ መቃተል ቆሽ ጋር ናቸው
አይከታተሉም ልጆቹም እንደሚያደርጉ ወይ ወጥተጣጣሉ ወይ ይደባደባሉ አቁ ወይስ እስከታ ሄደው ሲዘፍኑ ልጆች እጠጡ ነው የዛ ጊዜ እጠጡ ሰክረው ይደባደባሉ የዛ ጊዜ ጭራሹንም እናት አባት ራሳቸው ጠጠው ራሳቸው ዘፍነው ለሚሄዱ ጊዜ ኑን ሄድ ብለው ነው የሚወስዷቸው ቁጭ ብለው ሲጠጡም ራሱ እናት አባት ልጆች የሚጠጡት እናት አባት አያቁም ቁጭ ብለው አላስረዷቸውም ቁጭ ብለው አያናግሯቸውም ሰዓት የላቸውም ጭራሹንም ስራ ይሄዳሉ ይመጣሉ ይተኛሉ ልጆችን ራሱ ሳያጥቡ ሳያስረዱ ይተኛሉ ይሄ ሁሉ ለድብድብ መንስኤ ይሆናል ነው የምትያልኩት እንም ይመስለኝ እነሱ ቢያወሯቸው ኖሮ እናት አባታቸው ሙቀትና ፍቅር ቢያሳዩአቸው እንደዛ ሆኑም ድብድቡ ላይ አይደርሱም አይደርሱም እናትና አባታቸው ግን መተው ደክማቸው አይተኝ ከልጆች ጋር እንዲያወሩ ነው የምትፈልግ ያልገባ ከን እንዲያወሩ ትንሽ ለልጆች ያና ደም ከለምን አሁን እንዴ ለልጆች የሚሰበት ለናት ለልጆቻቸው ነው ባንድ በኩል ኑሮ አስቸጋሪ ነው ማዛ ባንድ በኩል ኑሮ አስቸጋሪ ነው ሰርቶ ወላጅ ይመጣል ይደክማል ይገባኛል 10 ደቂቃም ጥሩ ነው 10 ደቂቃ ቁጭ ብለው ልጅ እንዴት ነው የነበረ ዛሬ ቢሏቸው በቃ ደስ ይላቸዋል እና በበነገታው በቃ ሲነሱ ተደባዳቢ ነው ጥሩ ባላሉ ነው የምትይ ጥሩ ሀሳብ ነው ያስባሉ ያስባሉ ሁለት ጊዜ ለምንድን ነው እናቴ እንደዚህ ብላኛለች እናቴ ለእኔ ነው የምትደክም የምትሰራ ብለው ያስባሉ እኔ የሚመስለኝ ይሄ እኔ አሁን ቅድም እኛ ያልነን እኮ እኛ ያደግነ የኛ እናት አባት እጃቸው ቀላል ናት አሁን ብጥሩ ነገር ታያረግ እጃቸውን መነሳት ነው አሁን በዚህ አሁን መጠው ተተነገሩ በሌላ ነገር እኮ ተማሪ ይላሉ እሺ ግን አሁን አንድ ነገር ጥሩ ታረግሽ ተመታሽ ምን ይገባሻል ተማሪ ብሎ ይሄ እኛ እነሱ እኛ ምንማር ይፈልጋሉ እኛ እናውቃለን እኛ መማር እንፈልጋለን ግን እጃቸውን እኛን ተመተን ምን ዱላው ምንም አያግዝም ነው የምትይ እንደውም ተደባዳቢ ያደርገናል ነው የምትይ ቀጣዩ ጥያቄ የሚሆነው ብዙውን ጊዜ እንደውም አሁን በወጣቱ ህብረተሰብ የሚወራው ቋንቋ የሆነ ስድብ የበዛበት ክብር የሌለበት ነው ወይስ ምክንያት ይሆናል ብላችሁ ታስባላችሁ የአሁን ጊዜ ልጆች ስድብ ነው የሚያውቁ እንትን እንደምን እንዴት ነበረ ዛሬ የለም ጭራሽ ስድብ ነው የሚጀምሩ ነጮችም እኮ እንደዛ ናቸው ልጆችም የኛ ብቻ አይደለም ነጮችም ነው በወጣቱ ክፍል ያለው ቋንቋ ነጮችም የኛ ይሄ ጓደኞቻችን ነጮች አሉ አይደለም አሁን እኛ የምናስተምላቸው ማለት በእኛ እድሜ ስድብ ነው የምናስተምላቸው ሌላ ነገር ከለማስተማር ስድብ ስድብ እናት ክንና እንደዚህ ነገር ነው የምናስተምላቸው ደህና ነህ እንደንትን አናስተምላቸውም ነው የምልህ ይሄም በዚህ የተነሳ ነው አሁን በእንትን አሁን በወታደር ወታደርና አንድ ቋንቋ አለ አሁን አንተ ተጓደኛህ ጋር ስትናገር አኺ ይባላል ወንድሜ ማለት ነው አሁን በዚህ የወጣ አሁን በወታቾች ክፍል ዝም ብሎ ተናገረ ተሰደበ መናገር አይደለም ቅሩ አይደለም ማለት ነው አዎ በእያን እንደው አረፍተ ነገር ስድብ ይሆናል ስድብ ይሆናል እንትን ተክሩ እሺ ነው ሁላችሁ ይቀበሉታል አሁን እናትም ቢሰድብ አባትም ቢሰድብ ይቀበሉታል እንደዚህ ነው ቀደም ሲሰደቡ ቀደም እናትህ ምናምን ሲሉ ይስማል እጅህን አንስተህ ሲመቱ ነበረ አሁን ግን ልምድ ሆነ ለእናትም ክብሩ የለ ሆነ ለእሚታ የሚታ ራሱ እነሱን ሲሰደቡም ዝም ነው የሚሉም ይሰቆዝም የተለመደ ነገር አለ የተለመደ ሆነ ግን አቀራቆ ሰንደረቹን ካንዛራ ጓደኛ ተገናኛ ተሰደበ ጓደኛ ወንድምህ አለ ተባለ ይከተው ደሞ አንሳደብ ብትለው ለምዶበታለኝ ምን ማረጋችሁ ከዚህ እንዴት ነው ወደ ድብድብ መድረስ የሚቻለው ቀላል ነው መንገዱ ተናደህ ከሆነ ትደባደባለህ ተናደህ ከመጣ ከቤት ወዲያውኑ ትደባደባለህ ነው አንዳንድ ዘጋ አሁን የኔ ነጭ ጓደኛ ምናምን አለ ኪሩ ስንት ሴቶች አሉ አሁን እኔ ሳዩ ኩሽት ነው የሚሉኝ ኩሽ አሁን ማለት ጥቁር ነው ጥቁር ማለት ነው አሁን የኔ ጓደኛ ናት እንደዚህ ስጠራኝ እሺ ኪሩ እኔ እቀበለዋለሁ ግን ሌላ ነጭ ይህን ሰምቶ እሷን ብለው ኩሽት ቢለኝ ይመጣል
እመጣለሁ ኮሽን ሲልሽ ለምን ዝምት ያለሽ ለምን ትፈቅጂላቸዋል ለው በዚኮ ዝም ብሎ ነው ሁላዎች ነጭ ሆነው እኔ ጥቆስ ሲሆን ኮሽት ሲል ጓደኛ ሲሆን ነው ምን ይችላል አባ ሌላ ሰው ማጠቅ ሌላ ሰው ተሆነ እንደዚህ ታለኝ እጅ ኪሎ እሰድባለሁ ዝም አልለው ነው እና ይሄን ሁለቱን መለየት ይከብዳል ማለት ነው በአንድ በኩል የተለመደ ነው በአንድ በኩል ደግሞ ማታውቀው ነገር ሲለ ወዲያውኑ ልትናደር ትችላለህ ወዲያውኑ ከዱላ ከድብድብ መድረስ ይችላል ማለት ነው እስኪ እስካሁን ስለ ድብድብን የሚያነሱ ብዙ ምክንያቶች እንዳሉ ተወያይተናል ለነዚህ ሁሉ መፍትሄው ምንድነው ምን ቢሆን በወጣቱ በኩል ያለው አለመግባባት ወይ ማንባጓሮ ሊቀንስ ይችላል ብላችሁ ታስባላችሁ እኔ ቀደም ያልኩት ምክንያቱ በኛ ሐሳብ ነው ያልኩት አሁንኛ በኛ አስተሳሰብ ማለት አስተሳሰብ አዎ አሁንኛ ትልቅ ደረጃ እንደርስም ነው የምናስብ ወጣቶች በኪሩ ወጣቶች ነው በተለይ አዎ እነሱ አሁንኛ በዚህ ተጠቀያቀ አሁን ትልቅ ደረጃ እደርሳለሁ ብንል ዝም ብለን ወጠን መማታት ቀላል አይሆንልን በቀላሉ መደባደብ ምናምን አንችልም ማለት ነው አዎ ዝም ብለን ጠጠን አንማታም ሄላስ እኔ እንደቱ ደሞ በቃ በአካባቢው በተለብ እንደ ማጥናት በነገር አለ የሚከፈፈትበት ቦታ አለ የማስተማሪያ ነገር ክልክ ነው የነገር አደረግ እንደዚህ አይነት ነገር አለ መድረስ ወላጆች እንዳይው ልጆች እንዳይወላራ ይሄ ነገር ነው ትምህርት ቤት እንደ ትምህርት ማለት ነው አው በሰፈር ሆነ በትምህርት ቤትም ቢሆን ነው እንዴ ነገር መጥፎ እንደ አለ መድረስ ማለት ነው ይሄ ነገር ነው ማስተማር ይሄ ነገር አይተው ወላጆች ይሄ ነገር አደረግ ማለት እነሱ ማስተማር ይችላሉ ወጣቱ እነሱ ነገር ይገባባሉ ማለት ነው ከብትጣላም ከሰው ጋር ይሄ ላንተ ይሄ ክብር ብለህ አለ መደባደብ ነው የሚለው አሁን እኔ ከሰው ጋር ብትጣላ ተነሻራ ክብር የምንትንም ቢሆንም ባልጣላ ይሰለኛል ለምን ይሄ አንተ ስትጣላውን ማሰብ አለብህ የሆነ ነገር እንዳትሆን እናትህን አንተ ባንተ የምትጀገለው ብዙ ነገር አለ ክብር ምንም አያደርግልህ ይሄ አንድ ሰው ያንተን ክብር ቢወስደው ምንም አትሆንም ነው የሚለው ነው ያን ሌላ ሰው ቢሰልበኝ እና መደባደብ ቢፈልግ ጸጥ ብየው ነው የሚሄደው ሌሎችም የሆነ ነገር ዝም ብትለው ነው ክብር የሚያደግ መስሎ ድብድብ እንዳይደል የሆነ ነገር እንዳይሆን ከሱ ጋር አርቆ ማሰብ ነው የምትላንተ ለቤተሰብ ማሰብ መቻል አለ ለራስህ ማሰብ የሆነ ነገር ለሆነ ይችላል ነው ነው በዚህ ተነሳ ማዛለስ እኔ ደሞ ቀደም እንዳልኩት በመጠጥ ያልኩት ቦታ ቢዘጉ ጥሩ ነው የመጠጥ መሸጫዎችን እና በቀላሉ የሚገኙበት መንገድ ቢቆሙ ማለት ነው። አዎ ሁሉ ለራሱ ለልጆች 18 አመት የሞላቸውን ራሱ መጠጥ እንዳይሰጧቸው ጊዜያችን ተፈጽሟል። ስላደረጋችሁት ቆይታ ዛሬም ቢሆን በእኔም ሆነ በተመልካቾች ስም አመሰግናለሁ። ክብራትና ክብራን ተመልካቾቻችን የዛሬው የውይይት ጊዜያችን ይሄን ይመስል ነበር። በተለይ በወጣቶች በኩል ስላለው አምባጓሮና አለመግባባት የነበረን ቆይታ በተቀላይ ይሄን ይመስላል። በሚቀጥለው ሳምንት በሌላ ርዕስ ከመንገነን ድረስ መልካም ሳምንት ይሁንላችሁ።